Yes. Nee. ታማኝነት ብዙ ምረት የልጅ ልጅ ነው አንተን ተስፋ አድርጎ ምን ያለ ያፈረሰው ማን ነው የቴ ነገር ሲስተካከላዩ ማርዳራ ካሳ ካተራባሳ ተራዳባዲስ በቤተሰቧ የተገፋች ጌታ ከወደቀችበት ያነሳታል። ይሄ 2014 የሷ የትንሳኤ አመት ነው። አሜን። የመነሳት resurrection አሜን። የመነሳት አሜን። ከወደቅሽበት የመነሳት ከሞትሽበት የሕያው የመሆን አሜን በይ። አሜን። ዛሬ ነገሮቹ አይንቀሳቀሱ። አሜን። ካገርም ካገርም ውጪ ለፍታ ደክማ ያፈራችሁ ሁሉ ጠፍቷል። አዎ። ምንም የለም። ምንም የለም። በሰው ተበልቷል። አዎ ወሰዱት። ገንዘብሽንም ጉልበትሽንም ሁሉ ነገር ምንም ነገር የለም። ታማኝነት ብዙ ምረት የልጅ ልጅ ነው ነገርሽ ዛሬ ተነሳ። አሜን። ኢየሱስም መርገማን ዛሬ ሰበርኩ። አሜን። ህይወቷ ዛሬ ተስተካከለ። አሜን። ያ የጨለማ ዘመን ያ የጨለማ ፍርሃት ያ የጨለማ ጊዜ ካንቺ ላይ ኤክስፓየር አረገ። አሜን። በኢየሱስ አሜን። ሃሌሉያ አሜን። ሃሌሉያ። ጠላት ባልጠበቅሽው ሁኔታ ባልጠበቅሽው ሰዓት ክፉ ዜና ያሰማሽ ነው። ይሄንን ክፉ ዜና ዛሬ በመልካም ዜና ገለበጥኩት። አሜን። እግዚአብሔር ምስክሬ ነው። ማጸን ላይ ያለ ካንሰር ማጸን ላይ ያለ በሽታ ብሎ አዋጅን ባንቺ ላይ አውጆ አያለው በጥልቁ ዓለም ላይ ምንድነው? እንጃ ደሜ እየተቆራረጠ ነው የሚፈሰም። በጎንደር አቋርጬ ነበር የወጣሁት ወደ ዱባይ። ከዛ በኋላ ስጋ ነው እየተቆራረጠ የሚወርደኝ። ከዛ አኪም ቤት ሲሄድ ፋርማሲስት ጠይቃት አኪም ቤት ይጃለችኝ። አልሄድም እኔ ጌታ ቤት እሄዳለሁ አልኩኝ። እግዚአብሔር ይችላል የሚል አሜን ይበለኝ። አሜን። የእህቴን ስቃይ አምላክ ያንሳው። አሜን። አምላክ ከዛ ከላይዋ ላይ ዛሬ ይሄንን በሽታ ያንሳው። አሜን። የሚቆራረጥ ስጋ ነው የሚወጣው። ስጋ ነው የሚፈሰኝ በቃ እንጂ ደም አይደለም። ደም አይደለም። የረጋ ደም የረጋ ስጋ በቃ ስጋ እየተቆራረጠና ብርድ ልብስ ላይ እንደዚህ እንጂ ፍራሽን ሁሉ ነው የሚያጥለቀልቀው። ልብስ ሞዴስ አይበቃኝ። ሁለት ፓኬት ነው ካንሰር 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 አው የማህፀን እጢ ነው ካንሰር ብላኛል። እኔ በኢየሱስ ከላይ ላይ ዞር በል በኢየሱስ ዞር በል። ከትላንት ወዲያ በካርቶን ነው ልብሴ ሻንጣውን ወስዳ በካርቶን ብሬንም ወስዳ ሻንጣዬንም ወስዳ በባዶ ካርቶን ነው ጉምሩክ የወሰድኩት። እሱንም ስነግራቸው በነፃ ሳልከፍል ሰጡኝ። እግዚአብሔር ይመስገን። ያኔ ቡቱቱን ላከችው ሁሉንም ወስዳለች። ማናት? ሳራ ትባላለች። ሳራ ደጀኔ ነው የምትባለው። ኤምባሲም የዱባይ ኤምባሲ ጠይቄ ነበር። ብሩን ስሰጫት ማስረጃ የለም አሉኝ። ግን በጌታ እኔ ከነበርኩበት በእርግጥ ኢጂፕሽያን ነበረች። በአባይ ምክንያት በጣም ታሰቃየኛለች። ከዛ ስልኬን አባይ ማን ነው ያኔ አባይ በአባይ ምክንያት ከመንግስት ጋር በግድቡ ምክንያት አው ግጭት ነበራቸው። ከዛ እኔ ለደላላው የባህር ዳር ልጅ ነው አትሽጠኝ አልኩት። እምቢ አለኝ። እንደዚህ ቆሜ ተገምቼ 7500 ድርሃም ነው የተሸጥኩት። ከዛ በኋላ ነው ነገሩ የተበላሸው። መጀመሪያ ግን ሲሄድ አሮጊት ጠንቋይ ቤት የአረብ ጠንቋይ ናት የገጠመች። ሁለት ኦርቶዶክስ አንድ ሙስሊም ነበረች። እኔ ስገባ ሴትዮዋ ትውጣ አለበለዚያ እናታችን ትሞታለች አሉ። ከዛ ቢሮዋ ምንድነው ችግር ስትለኝ እኔ ጴንጤ ነኝ ምንም ነገር የለብኝም ማመልከው የለም አልኩት። ግን ያ የባህር ዳር ልጅ ጧት ጧት 3 ሰዓት ላይ በውጪ 3 ሰዓት ያኔ በኢትዮጵያ 3 ሰዓት ሰንደል በሩ ላይ ይሰካል። ሰንደሉን ስለሚሰካ እኔ ደሞ ጸልያለሁ። ከዛ አትሽጣት አለች ጓደኛዬም። እኔ ልክፈል ስትለው በጭራሽ በቃ ማየት አልፈልግም። ከዛ ከሴትዮዋ ጋር ስልኬን ስትቀማኝ ብሬን አምጪ አለችኝ። እጄ ላይ ያለውን አልሰጥሽም ቢሮ ፖሊስ ጋር እሄዳለሁ አልኩ። ፖሊስ ጋር ነው የወጣሁት። ከዛ ፖሊስ አጣውኝ። ሳጣ በቃ ኢትዮጵያን ነጠላ የለበሱ መፈለግ ጀመርኩኝ። ታክሲ ወስዶ አውዳቢ ሲቲ ላይ ጣለኝ አልኩት። እዛ 110 ድርሃም ሰጥቼው እዛ ጣለኝ። 3 ቆጥራለሁ ወደ ኋላ የእግዚአብሔር ክብር ይጥላታል። ስትነሳ ግን ታሪኳ ተለወጠ። 1 ሄደ።
የኔ ጌታ ይሄ ነው አምላኬ የምለው ይሄን ወደክ ቸር ያልኩት እግዚአብሔር እኔ ወደድኩት። እኔ ስሜ ያብስራ ማቴዎስ ሰቦቃ የመጣሁት ያው ከመጣው ምስጥሩ ነውኛል ከዱባይ ነው የመጣሁት ታስሬ ነው የገባሁት። ያው እኔ የተናገረው በትክክል የተደረገው ነው። ብዙ አመት ነው ውጪ የሰራሁት። ከዛ ያው ባዶሽ ነው የገባሽ ብሎኛል። ባዶ ነው የገባሁት። ዛሬ ነገሮቹ አይንቀሳቀሱ። አሜን። ከሀገርም ውጪ ለፍታ ደክማ ያፈራችሁ ሁሉ ጠፍቷል። አዎ ምንም የለም። ምንም የለም። በሰው ተበልቷል። አዎ ወሰዱት። ገንዘብሽንም ጉልበትሽንም ሁሉ ነገር ምንም ነገር የለም። ብዙ ነገር አተሻላለኝ አጥቻለሁ። እዛ ነው የቀረው። ያለሽ ንብረት ሰው ነው የወሰደው ብሏል። ልጅቷ ናት የወሰደችው። አኪም ቤት በእርግጥ ሄጄ ቼክ አልተደረኩም። ጠይቅ ያለው ፋርማሲ ስጋ ነው እየተቆረጠ የሚወርደኝ ብዬ ስጠይቅ የማህፀን ካንሰር ሊሆን ይችላል፣ አኪም ቤት ሂጂ መድኃኒት አንሰጥሽም አሉኝ ሲሉኝ፣ ያው እኔ በጌታ ስለሆንኩ በቃ ቸርች ሄዳለሁ። ጠላት ባልጠበቅሽ ሁኔታ ባልጠበቅሽ ሰዓት ክፉ ዜና እያሰማሽ ነው። ይህንን ክፉ ዜና ዛሬ በመልካም ዜና ገለበጥኩት። አሜን። እግዚአብሔር ምስክሬ ነው። ማህፀን ላይ ያለ ካንሰር፣ ማህፀን ላይ ያለ በሽታ ብሎ አዋጅን ባንቺ ላይ አውጆ አያለው። በጥልቁ ዓለም ላይ ምንድን ነው? እኔ እንጃ። ደሜ እየተቆራረጠ ነው የሚፈሰኝ። መንገድ ከሄድኩ ጀምሮ ነው፣ ግን በጎንደር አቋርጬ ነበር የወጣሁት ወደ ዱባይ። ከዛ በኋላ ስጋ ነው እየተቆራረጠ የሚወርደኝ። ከዛ ሐኪም ቤት ስሄድ ፋርማሲስት ጠይቃት ሐኪም ቤት ሂጂ አለችኝ። አልሄድም እኔ ጌታ ቤት እሄዳለሁ አልኩኝ። ያኔ በትክክል ደም አይፈሰኝም። በዛ ላይ ደግሞ በ15 ቀን በሳምንትም በጎንደር አቋርጬም ስለወጣው ሊሆን ይችላል ብዬ እኔ የራሴ ስጋት ነበረኝ። ያው ያለኝን ነገር ሁሉ ስላጣሁኝ ያው እበሳጭ ነበረ። ከብስጭትም ነው ብዬ እኔ ያሰብኩት። ግን አሁን ያው እግዚአብሔር በባሪያው ተናግሮኛል። በእርግጥም ብለውኛል፣ ያሉኝን ነው የተናገረኝ። እግዚአብሔር ይመስገን ተፈውሻለሁ። ያው እግዚአብሔር እንደሚባርከኝ ሁሉም የሄደው ሁሉ ለበጎ እንደሆነ ነግሮኛል። እግዚአብሔር የተመሰገነ። በጣም የእግዚአብሔር ሰው እግዚአብሔር የሚጠቀምበት እግዚአብሔር ይባርከው፣ ጸጋውን ያብዛለት። አንዳንድ ሰው ጁስና መርዝ አይለይም። ግን ሰው መርዝ እኮ የሚጠጣው ወዶ አይደለም፣ ሲመረው ነው። ትክክል ነው። ራሱ ማጥፋት ሰው እኮ ፈልጎ አይደለም፣ ከአቅሙ በላይ ሲሆንበት ሲጨነቅ ግራ ሲገባው ሞት ይሻላል። የማን ህይወት ነው? በቃ በተባለው ላይ እኔ እንደው እግዚአብሔር እኔ ያውቃለሁ ብዬ አላሰብኩ። ምን አልሽኝ? እኔ እንደ ፈጣሪ ብቻ እግዚአብሔር ያውቃለሁ ብዬ አላሰብኩ። አይዞሽ። ሰውን ሲያይ እንደ ማርከ ይታወቅልኝ። ይታው ሞትሽን ነበር አይደል የምትጠብቂው? አዎ አዎ። ራስሽን አጠፋለሁ? አዎ። ለምንድን ነው እንደዚህ የምታረጊው? ኑሮ በጣም መረረልኝ። ስለዚህ በቃ ኑሮን አልፈልግም ብዬ ሁሌ በቃ የራሴን አጠፋለሁ ብዬ ያሰብኩ ቀን አለ። ቁጭ ብዬ እንደማርከ ይታወቅልኝ። ግን እግዚአብሔር ዛሬ በቃ በተባለው ላይ መንፈስ ቅዱስ ወርደ የለም ወይ ልትፈውሰኝ መት አትሞችም። በህይወት ትኖሪያለሽ። አሜን። የእግዚአብሔርን ማዳን ታያለሽ። አሜን። አልሞትም፣ በህይወት ኖራለሁ፣ የጌታዬን ስራ ወራለሁ። የሞቴን መርዶ የሰማችሁ አለውኝ፣ ደስ ይበላችሁ።
በመንፈሴ ምን ያለው ልክ የኮንስትራክሽን ስራ ሲሰራው ያለው ኮንስትራክሽን ላይክ እንትን ውሃ ምናምን መንገድ ቤት ምናምን ሲሰራው ያለውና ኮንትራክተር ሰው ያለው ጓደኛዬ ነበረች በፊት አሁን እየሰራች አይደለም ምንድነው መስራይ ነበረው የኮንስትራክሽን ስራ እና የጥርስ ህመም ሲፈወሳየው አሜን ማራ ሲካፑራ ተራራባስ የኮንትራክተሯ እህት ጥርሷን ያማታል ዛሬ ከዛ ቤት የሞትን ስፒሪት ልስበር አሜን የሞት መንፈስ ተሰበረ በሉስ አሜን እግዚአብሔር ከክብር ወደ ክብር ያስኬድሻል አሜን በሜሬጅ ባለው ነገር ላይ አትጨነግፊም አሜን አትጨነግፊም አሜን አትጨነግፊም አሜን እሺ በኢየሱስም አልጨነግፍም አይ በኢየሱስም አልጨነግፍም 1 2 3 አልጨነግፍም የጭንገፋ መንፈስ ይሰበር በይ የጭንገፋ መንፈስ ይሰበር ኢየሱስ ጌታ ነው በሉ እስቲ ኢየሱስ ጌታ ሃሌሉያ አሜን ሃሌሉያ አሜን ዓለም በይ እስቲ ዓለም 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 የሚል ስም ያለበት ውስጥ መርገም ተሰበረ አሜን እሺ መርገም ተሰበረ በሉ መርገም ተሰበረ መርገም ተሰበረ በሉ መርገም ተሰበረ የማስም ነው ቢሮ ውስጥ በቀደም ዓለም ምትባላለችና ስለ ተዳሯ ቻሌንጅ ታወራይ ነበር ቻሌንጅ አለው ተዳሬ ብላ ታወራይ ነበር ማን ነው ስሟ ዓለም ነሽ የህግ ባለሙያ ናት መሬት ላይ ነው የምትሰራው ምትሰራው እሷ አ እና መጣ ምን አለችሽ ትዳሬ በጣም ቻሌንጅ አለው ብላ በጣም ብዙ ዲስከስ ታረግ ነበር ከኔ ጋርና ዛሬ ዛሬ እግዚአብሔር እግዚአብሔር የዓለምን ቀንበር ሰበረ የዓለምን ቀንበር ሰበረው አሜን በቃ አንቺ አገልጋይ ነሽ አሜን ምክንያቱም እግዚአብሔር ስላንቺ ሳይሆን ባንቺ ስለብዙዎች የተናገረኝ ስለሆነ በኢየሱስም ቅባቱ ባንቺ ላይ መጣ አሜን ጸጋው ባንቺ ላይ መጣ አሜን መንፈሱ ባንቺ ላይ መጣ አሜን አይኑ አይከፈት አሜን ጆሮ አይከፈት አሜን አራ አሜን በሏ አሜን ሲጆቻችሁ ከፈሩና ታሪክ ተለወጠ በሉ ታሪክ ተለወጠ